ለረጅም አመት ያጠው መልኮ ይመለስ ታቀል ያንተ ጉዳይ ለረጅም አመት የቆየን ነገር አንተ አብርሃም ተፈረ ገብርኤል ኢየሱስ ናይ ወዚ የታል ክብር እስቲ ለጌታ አይደል ታጥብ ጨማ አው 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 ቤቴን በሰላ በደግነት ህይወቴን ሙላ ወደ ገበረከቴ ህይወቴን ሙላ ወደ ገበ ጨብጨባ ለጌታ ከባርጉና ቤቴን በሰላ በደግነት ህይወቴን ሙላ ወደ ገበረከቴ ህይወቴን ሙላ አንተን ካገኘ ሰው ምን ይሆናል ምን ይሆናል ምን ይሆናል አንተን የያዘ ሰው ምን ይሆናል ምን ይሆናል ምን ይሆናል በዙልታ የልቤ ማረፊያ የማምለጫ አለቴ እኮራብሃለሁ እንጂ ኢየሱስ መድኃኒቴ የቤቴ ማረፊያ የማምለጫ አለቴ እኮራብሃለሁ እንጂ ኢየሱስ መድኃኒቴ ሃሌሉያ እኔ ምልሽ አፈር አፈር ዘሳን አንቺ አፈር አረ ለጌታ ልልታ ጭብጨባ የታልስቲ ወዛ ያሻግር የቅርብ ወዳጆን ፍቅር ዛሬ የለም ይላል ቀረድሮ ሁኔታ ሲለወጥ ከአለበት ቦታ የማትለዋወጥ የማትቀያየር አንተ ብቻ ጌታ የማትለዋወጥ ሃሌሉያ አንሷን ኢየሱስ ይበልስ ኢየሱስ ዛሬ እነዚህ ፎቶ ይዛችሁ መጣችኋል አሜን የረጅም አመት ግዴታ ይዛችሁ መጣችኋል አሜን 1 2 3 4 5 6 እስ የኔ ጉዳይ ይበላሽ ማለት የኔ ጉዳይ ይበላሽ አሁን እጅ እንዲያልኩ እንዴት ወይን ሸት በርሲ ምን እናት እጤናት አንተ እይት ታዲያ ቀራውታለሁ በእነዚህ ፎቶ ላይ ወይን ሸት ምስራቅ ዮሴፍ አብርሃም አበበ ከለ ከታስቲ እግዚአብሔር በዙፋኑ ላይ ነው የኔ ጌታ በዙፋኑ ላይ ነው ማነው የሚያክለው እሱ እጆቻችሁን ከፍ አድርጉና ከኔ ጋር እግዚአብሔር በዙፋኑ ላይ ነው የኔ ጌታ በማደሪያው ላይ ነው ማነው የሚያክለው እሱ የበላይ ነው አይ ማነው የሚደርሰው አዎ እሱ እጆቻችሁን ከፍ አድርጉና ከኔ ጋር ከሁሉ በላይ ነው ጌታ ከሁሉ በላይ በላይ ከሁሉ በላይ ነው ጌታ ሃሌሉያ ነብይ ጉሮም እርግጥኛው ነው የምናገረው እነሱ ፎቶ ሲያሳይ ጌታ አሳየ ወንሸት አብርሃም አበበች ዮሴፍ ተረፈ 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 ጨለማ ሰብር ለተራ ተንፈት ተቀበረ ዘብረ ያሸነቀ ዘላ እግሬ ሰርተ ዛሬማ ቀናልኩኝ ይሄው በኢየሱስ አለልታቹ ጭብጨባቹ ለጌታ እስራ ተንፈት ተቀበረ ዘብረ ያስነቀ ዘላ እዚህ ቤት ለ ዛሬማ ቀናልኩኝ ይሄው በኢየሱስ ዘላለም ሃሌሉያ አሜን እንዲብለ አውጀልኝ እሺ እነሆ ይሰበሰባሉ እነሆ ይሰበሰባሉ አይሰበሰቡም አይደለም ይሰበሰባሉ ይማከራሉ ተመካክረው ግን መጨረሻ ላይ ሐሳባቸው ከንቱ ይሆናል አሜን ኢየሱስ አሜን የገርነመን ልንገይ አሁን ቆይ አሁን በዚህ ሰዓት እንዲብየስ አወራ አሁን ከየት ነው የሚያወራው ከየት ነው እስከሚያነብ እስከሚባል ድረስ ቀስ ቢያ አሁን እንትና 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 ቢየ ማወራው ይሄ ስም ايه قداي ادمن يبلا عقمي يبلا جنزب عالقو سم عالقو بتغدبه تاغلك امبي يالا قداي نا تام ياسايين علي جتا ليلى نبي ليلى حواري است تجمالي سو سايسفلك
በዚህ ጉዳይ ድጋሜ መጸለይም አይሆንም መንከራተም አይሆንም አሜን ጌታ ሳይቶኛል ወንሽት ዮሴፍ አምበቤች እህቶች ናቸው አይደለ ተረፈ ምን ተረፈ አባቴ ነው አለኝ ጌታ ከዛሬ ቀን ጀምሮ ይሄንን መስገብ ወደ መስገብ ቤት አሜን እልልታ ደስ ይላል ለጌታ በሱሪያ ያለው ችግሬ ይህን ባይነግረኝ ነገር ሞተ ተቀበረ አከሰመ ቢለኝ አዲስ ነገር ማድረግ ሁልጊዜ ልማድ ያለው ጌታ ዛሬ ምዚህ ቤት እኔ ማምነው ጨለማ ይበራል ያለኝ እኔ ማምነው ጨለማ ይበራል ያለኝ እኔ ማምነው ተራራ ወድቆልሃል ያለኝ Hallelujah. Amen. ቁጭ ብለህ ሲያንደ እሰይ አሜን እንዲ በስቲ እግዚአብሔር ሆይ በስቲ እግዚአብሔር ሆይ እባክህ እባክህ እዛ ወልሶ ምድር ወልሶ ምድር ወልሶ ምን አለሽ ምድር አገሪ ነው ከወልሶ ናችሁ ወልሶ ናችሁ ወልሶ ናችሁ አንደኛ ጉንዴ በሰላም ይጠናቀቃል አሜን ሁለተኛ አዲስ አበባ ትገባላችሁ ሶስተኛ ከልጆች አንድ ተራ ቦታ አይቀንም አሜን አራተኛ ቤታችሁ ሰላም ይሆናል እናቹ ተመልሷል ሄዱ ቼክ አድርጉ ሆኖ ክብሬ ታለከ ታስቲ እልልታ ጭብጨባ ሰይ ወደ ክፍርና ሄዱ ሳለ በታንኳ ገብተው በርቱ ንፋስ ነፍሶ እጅጉን ባህሮ አነዋውጥ አያምስ ወይም ሰላሳ በራ ገዝበ ወንደ ደረስ ኢየሱስ ሁላይ የተራመደ መጣ ወደነ ሲቀርባቸው አይተው እጅግ ስለፈሩ እሱ ግን አላቸው እኔ ነኝ አትፍሩ ሊቀበሩት ወደው ወደ ታንኳቸው በድንገት ሳይገዝቡ ጩኸት ለጌታ ወዳጅ ሆኑት ሂዱ ያላቸው ባህር መሃል ላይ ደረሰላቸው ድንገበቅ ስፈት በዚያ ሁኔታ ማዶ ደረሱ ሲመና ጌታ መቷል ኢየሱስ በገርማ በዚህ ቤት እየተራመደ እየተራመደ እየተራመደ
እኔ መስቲ እኔ ይበቀላል ይበቀላል እኔ መስቲ ይበቀላል ይበቀላል ሞት አንድ ሞት ሁለት ሞት ሶስት ሞት አራት ሞት አምስት ሞት ስድስት አንቺ ቤቱ ውስጥ ብቻሽ ቀርተሻል ሁሌ ለቅሶ ሁሌ ሐዘን ሁሌ ለቅሶ ሁሌ ሐዘን ሁሌ ለቅሶ ሁሌ ሐዘን ዘርግጅሽ እንደዚህ ስጌታዊ ጌታዊ ከዛሬ በኋላ ከዛሬ በኋላ በነ ዘመን በመዘል ጌታጋለሽ ምስጥሩን ቁልፉ ልንገርሽ አላወቃችሁ እንጂ ደከማችሁ እንጂ ለፋችሁ እንጂ ጌታ ምንጩን ሲያሳይ አሜን ጣጣው እናንተ አላወቃችሁ እንጂ ሞላ ምንሽ ነው ያባቴ አባት ሞላ አህ ሞላ አህ እሱ ስሙ ታቀነበክ የገና ትንሽ ትንሽ ነሽ አህ በጦርነት ምክንያት ነው የሞተ ነው የሚለው አባቴ በጣም ነው የሚወደው በጣም አሁንም አባቴ ጋይንትዶ ሲመለስ ጋይንትዷል በቃ ሞት ነው ሁሌ እና እንደዚህ የሆነ ነገር ሞቱ ያህጃለሁ ስለዚህ እኔ አዚ አዲስ አበባ ባህር ዳር ምን አላች ባህር ዳር ያባቴ ወንድም አለ ዘነለሁ አህ ባህር ዳር ምን አለ ጎንደር ላይ ምን እንደላለሽ ማን ላይ ጎንደር ላይ ጎንደር ጎንደር ዘሪ ነው ከዛ መጣሽ አህ እዚህ ነው ያለው ስራ እየሰራ ማለት ነው አዲስ አበባ ነሽ አዎ ግን ደከመኝ ጌታ ሰለቸኝ የሆነት ድክም አለኝ በእኛ ቤተሰብ ላይ ድክም በቃ ድካም እንዴት ይገለጣል ሰለቸኝና በቃ በጌታ ፊት አይደበቅማ አምሰራው የሰው ቤት ነው የአረብ ሀገር የአረብ ሀገር ስቃይ ስቃይ መከራ መከራ በቤታችን በሙሉ በወንድሞቼ በሽሽግ ባካል ነው ልባችን እንዳለ ተደፍኖ ነው ያለው ስራ የለም አንቺ ቡርቱካን ነሽ ዛሬ መጣው ተሻረ ክብር ሲለ ጌታ ደስ ነው ኦ ሃሌሉያ ወይ እሺ እንዲ በስቲ አንቺ ማርግስቲ እጃችሁ ታስሮ እግራችሁ ታስሮ ጨለማ ነው ማየው ዘርግጅሽን አሁን ባልሽ የለም ካንቺ ጋር የለም 7 አመት ነው ባሉ ምናምን ወንድ ሲጀመር ድግምት አለ አይደለ ጌታ በሚያውቀው 4 አመት ሙሉ ወንድ የሚባል ነገር አላውቅም እንደዚህ ሲቀርበኝ እንደዚህ ተማትቼ ብዙ ሰው ይወድቅብኛል ይቀርብኛል እማታለሁ አይደለም ባል ጓደኛ የሚባል ነገር ራሱ የለኝም በማህፀን የተሰራ ድግም 6 ወር ሙሉ ደም ይፈሰይ ነበር በጣም ምንም ያለማቋረጥ በቃ ይሄን ትዳር የሚባል ቤት ማረፍ በእኛ ቤት አይታወቅም ባጃጅ ይገዛሉ ወንድሞቼ ይገላበጣሉ ለስድስት ወር በቃ ብዙ ሰው ይቆስልባቸዋል እምንሰራውን ለሰው አኪም ቤት ነው እንሰጠው እናቴ ሁሌ ነው የምታለቅሰው በጣም ሁልጊዜ ሁላችን ኦርቶዶክስ ነን ጎንደር የሚባል ኦርቶዶክስ ነንና እኔ ከዚህ ስመጣ እኔ ካሁን በኋላ በቃ በኢየሱስ ነው መሆነው ብዬ ተቀበልኩ ጌታን ከተቀበልኩ በኋላ መልሼ ጎንደርኩ መልሸ ጎንደርኩ ግን ያ ድግምት እስካሁን ድረስ እኔ ባል ትዳር ልጅ በእኛ ቤተሰብ ምናምን በወንድሞች የለም በቃ ትዳር የሚባል የለም ሶስት ልጅ ሶስት እህቶች አገቡ ሁለቶቻቸው አሁን ሞቱ በቅርብ ጊዜ አንዲት እህታችን እሷም ትዳር ይዛ ብትቀመጥ በቃ ምክንክንክንክንክን በቃ የለም ሰባት አንን ከሰባት ትዳር የለ ጥሩ ነገር የለ በጣም የገረመ ለንገሪሽ እንኳን ደስ አለሽ አሜን አሜን ከማቋሶ ጋር እንደማወራ እኔ ጌታ እስከሞላ ወስደም የሚስናገር ከዛ ጀምሮ እስከዚህ ሲቅል እንዳጣቹ አሳየኝ እውነት ነው በጣም ደሞ ከዛሬ ጀምሮ አሜን አንድ ጉዳይ ጌታ በቃ እስከምል ጉዳይ ሁሉ ይቀጥላል ጌታ ግን በቃ ካለ ሁሉ ጉዳይ ይቆማል አሜን ይቆማል አምን አለው ከዛሬ ማታ ጀምሮ ሁሉ አላስፈላጊ መርገም ተሰበረ አሜን ጨለማ ተነሳ ክፋት አገኘሽ አሜን ገና ትበቀያለሽ አሜን በቃላለሁ ነብይ ጉሩም ወይ እንግዲህ የትም ኢትዮጵያ ውስጥ የፈለገ ውድ ቢሆን ሶ ዛይት ይጠቀማል ይጠቀማል እሷ ዛይት እንኳን ተጨምሮ ቆንጆ ምግብ በልተ አናቀም የምትለው አናቀም ከችግሩ ብዛት ከመንፈሱ አሰራር ብዛት የተነሳ ባዶ የሚያደርግ መንፈስ በራይ መጨጆነ ናንዲ ናስቲ ካስታውሽ ማለት ነው እዚ ቁጭ በታች ቁጭ በዚ ታች ልብስ ካልተመቸች ይላል ላንቺ እንድታውቅ ብዬ ነው ናይ ሰላም በይ ልክ አንቺ እዚ ቁጭ ብለሽ ማለት ነው በራይ መልጪ ናይ ትግስት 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 አቤት ማነስምሽ ትግስት ማነስምሽ እንዴ ብዬ ተነሽ አላልኩሽ በራይ ናይ ወለስ ለጌታ ክብር ደስ ሰለም ኦ ሰለም
ጉባኤ ለጌታ ጭብጨባ ነፍሴ ለመለመች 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 ጌታ ስላገኘች ለመለመች ለመለመች ሃሌሉያ እስያነ ኢየሱስ ብለሲ እስቲ ጌታ ሆይ ብለሲ ጌታ ሆይ ሁሉን ታቃለ ሁሉን ታቃለ አንተን ተማምኜ አንተን ተማምኜ በመስከረም 20 በመስከረም 20 የጣልኩ የጣልኩት ያ የመሰረት ድንጋይ ያ የመሰረት ድንጋይ ኦ ቸርች መሰረት ድንጋይ የዛሬው የጣል ክብር እስቲ ለጌታ ደስ ያለ አንሶ ኢየሱስ አይልም ኢየሱስ አንዴ ቆም እስቲ ግዜሽ ደርሶ ሁለታችሁ ቆሙ አንደስቲ አንዴ ቆምልኝ በህይወቴ ምርጥ አመት ይሄ አመል ሊሆንልኝ ነው ያንተ ግዘም ይሄ ነው ዘመንም ይሄ ነው ሰዓቱም ይሄ ነው እስከ ዛሬ አንተ በህይወቴ ያላገኘው ቀን ይሄ ቀን ነው ከዚህ በኋላ ሁሉ ይፈታል የሰራዊት ጌታ እግዚአብሔር በቅርቡ ለጎበኛችሁ ግዚያችሁ ደርሷል አሜን ይሄ ማለት ሰይጣን ደሞ እናንተን በኃይል ሊያዋርዳችሁ አስቧል ነገሮቻችሁ እንዲበላሽ ከየትኛው አመት በላይ ይሄ አመት መጥፎ እንዲሆን ሰይጣን በእናንተ ላይ አስቧል እዚህ የቆማችሁ ሁላችሁ አንደኛ ትፈወሳላችሁ አሜን ሁለተኛ ትቀባላችሁ አሜን ሶስተኛ ልጅ አጠልት ትወልዳላችሁ አሜን በየቤታችሁ የምትምርኮ ይመለሳል ይመለሳል ደስታችሁ ብዙ ይሆናል ይሆናል ታሪካችሁ ተቀየረ ተቀየረ ያው ይሳካላችሁ አሜን